ኢትዮጵያ ፖለቲካዊ ለውጥ ካስተናገደችበት ጊዜ ጀምሮ በተለያዩ የሀገሪቱ አካባቢዎች የሰላም መደፍረስ ተከስተዋል። የሰላም መደፍረሱ ካስከተለው ሰብአዊና ቁሳዊ ውድመት ባሻገር ችግሩ የተከሰተባቸውን አካባቢዎች ጨምሮ በሌሎች አካባቢዎችም የህዝቦች ማህበራዊ እንቅስቃሴ ታውቆ ቆይቷል። ይህንን ተከትሎ በተለየ ንግዱ እንቅስቃሴ ጤናማነት በተለያዩ ሰው ሰራሽ ሽክሎች ሲስተጓጎልና የኑሮ ውድነቱም ለነዋሪዎች አሳሳቢ ደረጃ ሊደርስ እንደቻለ የዘርፉ ምሁራን ይናገራሉ። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህርና ተመራማሪ የሆኑት ዶክተር ዱጋሳ ሙሉጌታ በሀገሪቱ የተካሄደው አጠቃላይ ፖለቲካዊ ለውጥ የንግዱን እንቅስቃሴ ፈተና የበዛበት እንዲሆን አድርጎታል ይላሉ። ይሄ አብዮት አይደለም፣ ለውጥ ነው። ኢቮሉሽንና ሪቮሉሽን ይለያያል። ከነበረ ሁኔታ ወደ ተሻለው ጊር የማድረግ ሁኔታ የማዞር ሁኔታ ነው የመጣ። ያ በሚሆንበት ጊዜ የተወሰኑ ግሩፖች ምርቱን የያዙ ያኮርፋሉ፣ የተወሰኑ ደግሞ ያንን ያላገኙ ያንን ለማግኘት ፍትሐዊነት እንዲሰፍን ያደርጋሉ። በዚህ መካከል የደንብ ማስከበር ስንል የነበረው ከጥቅምት አራት ጀምሮ አምና አሁን ኤግዛክትሊ አመት ሊሆነው ነው እና በሰሜኑ ሀገራችን ክፍል የተከሰተ ሁኔታ ብዙ ነገሮችን አመሰቃቅሏል። ከዛ ደግሞ ከውጭ የተጫነብን የሚጫንብን ነገር አለ። አገሪቷ ይህን ተሸክማ ነው አሁን ከአቅሟ በላይ የተጫነችው። እሷን ይዛ ግን እጅ አልሰጠችም፣ እየተንገዳገደች ነው። ዶክተር ዱጋሳ አክለውም ከለውጡ ማግስት ጥቅማቸው የተነካባቸው ጥቂት ነጋዴዎች በንግዱ እንቅስቃሴ ላይ እየፈጠሩ ያሉት አሻጥር በገበያው ላይ ሰው ሰራሽ የምርት እጥረት በመፍጠር ሸማቹ ማህበረሰብ ምሬት ውስጥ እንዲገባ ለማድረግ እያሰበ እንደሆነም ያነሳሉ። በዚህ አጋጣሚ በግርግሩ መጠቀም የሚፈልጉ አሉ። የኢኮኖሚ አሻጥር የሚባል ነገር ያ በመሆኑ አሁን ኑሮ በጣም ናሬ፣ ዋጋው ጋሸቤ፣ ዋጋ ግሽበት ወይም ደግሞ የዋጋ መናር ህብረተሰቡ እያጉረመረመ መጣ። በአንድ በኩል ምርቱ ተፍቶ ማደር ምርት እያለም ኑሮ በጣም ንሯል፣ ዋጋ በጣም ጨምሯል። ምርቱ እያለ የት ጋ ነው የምነው? የኢኮኖሚ አሻጥር አለ። በሌላ በኩል ደግሞ በዚህ አጋጣሚ የሚጠቀሙ አሉ። ምናልባትም መስሏቸው መንግስትን ለማዳከም እንደ አንድ ሚንስ ተወስዶም ሊሆን ይችላል። አለ ሊትሬቸሩ ላይም እንደነው የማንበርከክ እጅ የማሰጠት ምክንያቱም ህዝብ ያኮርፍና በመንግስት እንዲያጉረመርም ማድረጊያ ሚንስም ነው። የንግዱ እንቅስቃሴ ጤናማነት በሀገሪቱ በሚኖረው የሰላም ሁኔታ ላይ የሚወሰን ቢሆንም መንግስት ከሰላም ማስከበሩ ጎን ለጎን የንግዱን እንቅስቃሴ ሊቆጣጠረው እንደሚገባም ዶክተር ዱጋሳ አንስተዋል። ይህ በጥንቃቄ ታይቶ አንደኛ አዌርነስ መሰራት አለበት። የሚያተርፈው ሰው ሰላም ሲኖር ነው፣ ከህዝብ ጋር ነው የሚኖረው። የትርፍ መጠኑ ምን ይሁን፣ ቢዝነሱ እንዴት ይካሄድ፣ ምንስ መደረግ አለበት፣ ሸማቹስ አዌርነስ አለው ወይስ በሚወራ ወሬ ትጥቁን ፈቶ እጅ መስጠት አለበት የሚለው ጥያቄ እጅ መጣ ወሳኝ ነው። ይህንን በጥንቃቄ ማድረጉና ተከታትሎ ስርዓት ማስያዙ አንድ ነገር ነው። የውስጥ ጥንካሬን ይፈልጋል። የውስጥ ጥንካሬን አመራርን ይፈልጋል። ህዝቡ እንዲነቃ ማድረግ ያስፈልጋል። ህዝቡ እንዲረጋጋ ይፈልጋል። መብላት የሚችለው ደግሞ ምርቱ ሲኖር ነው። ሸመተ ማመረተ ምርቱ መኖር አለበት። ለማምረት ሰላም መኖር አለበት። ለመሸመትም ሰላም መኖር አለበት። ለመሸመት ሰላም ሲደመር የምትሸምትበት ገንዘብ መኖር አለበት። ገንዘብ ለማግኘት ደግሞ በዚህም በዛም እንደየሙያ ገበሬም ሆነ ነጋዴ፣ መንግስት ሰራተኛ መስራት አለበት። ለመስራት ደግሞ ሰላም መኖር አለበት። ሸማቹ የህብረተሰብ ክፍልም በዕለት ከዕለት የገበያ ውለው የሚያጋጥሙትን ህገ ወጥነቶች በማጋለጥና መብቱን በማስከበር ለንግድ እንቅስቃሴው ሰላማዊነት የበኩሉን ድርሻ ሊወጣ እንደሚገባውም ሙያዊ ሀሳባቸውን ሰንዝረዋል።